በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አይሾሙት ንጉስ አያበድሩት ባለጸጋ፣ ይህንን መንጋ እንድትጠብቁ የሾማችሁ አባቶች፣ ካህናት፣ ለአገልግሎት የምትፋጠኑ ዲያቆናት፣ ሊቃውንተ ቤተ ክርስቲያን፣ የቤተ ክርስቲያን ፈርጥ ጌጥ፣ የካህናት አክሊሎች የምትሆኑ ህዝበ ክርስቲያን እንደምን አደራችሁ? የማይቻለውን እያስቻለ የማይታለፈውንም እያሳለፈ እዚህ ሰዓት እዚህ ዕለት ያደረሰን አምላካችን አባታችን እግዚአብሔር ምስጋና ይድረሰው። የማ አምላክ የወላዲት አምላክ ምልጃና ጸሎት አይለየን። የፍቅር ባለቤት የሰላም ንጉስ ሰላማዊ ኢየሱስ ክርስቶስ ቃሉን ሰምተን እንድንሰራበት ንጹህ ልቦና ይፍጠርልን። ለስሂት መኑ ይሌብዋ፣ ስህተትን ማን ያስተውላታል? መዝሙር 18። ዛሬ ሁላችንም እንደምናውቀው የምናከብረው ታላቅ በዓል አለ። ይህ በዓል የህዳር ጽዮን ወይም ታቦተ ጽዮን እያልን የምናከብረው በዓል ነው። ከዚህ በዓል ላይ የምንማረው አንድ ነገር ሳይሆን ሁለት ነገር ነው። በመጀመሪያ የቃሉን ትርጉም ስናየው ጽዮን ማለት ምን ማለት ነው? ጽዮን ማለት አምባ፣ መጠጊያ፣ መሸሸጊያ ማለት ነው። እግዚአብሔር ለሰው ልጆች በመጀመሪያ እኛን ከመፍጠሩ በፊት መኖሪያችንን ሁሉ ነገራችንን ያዘጋጃል። በመዝሙር 131 ላይ ስናነብ ስለ ጽዮን ጽዮንን ለምን እንደመረጣት፣ ጽዮንን ለምን እንደሚፈልጋት፣ ጽዮን ውስጥ ምን መከናወን እንዳለበት በግልጥ አስቀምጧል። መዝሙር 131 ቁጥር 13 እግዚአብሔር ጽዮንን መርጧታልና ማደሪያው ትሆን ዘንድ ወዷታልና እንዲህ ብሏል፣ ይቺ ለዘላለም ማረፊያዬ ናት፣ መርጫታለሁ፣ በዚህ አድራለሁ፣ አሮጊቶቿን እጅግ እባርካለሁ፣ ድሆቿን እንጀራ አጠግባለሁ፣ ካህናቶቹን ጽድቅ አለብሳለሁ። የቤተ ክርስቲያን መኖር ለዚህ ነው። ድሆች ይጠግባሉ፣ ያዘኑ ይጽናናሉ፣ የደከሙ ይበረታሉ፣ ካህናት ጽድቅ ይለብሳሉ፣ አረጋውያን ይከበራሉ። ቤተ ክርስቲያን ምን ስትሆን? አምባ፣ መጠጊያ፣ መሸሸጊያ ስትሆን። ቤተ ክርስቲያን የመማፀኛ ከተማ ናት። በቤተ ክርስቲያን ያለ በሌላ ቦታ የሌለ አንድ ነገር ብቻ ነው። ምን? ታቦት፣ የቃል ኪዳኑ ጽላት። እግዚአብሔር ይህን የቃል ኪዳን ታቦት መቅደስ ውስጥ ያስቀመጠው ለእኛ የስልክ መስመር እንዲሆን ነው። ከማጋ እንድንገናኝ ከማጋ አሁን ሁላችንም ወደ መጣንበት የመጀመሪያ ታሪክ ስንመለስ በምንም እንምጣ በምን ቃል እገባላችኋለሁ፣ ለታቦት ሳይነግር አሜሪካ የገባ ሰው የለም። አለ? ተናገሩ እንጂ ምን ነው አሳነሳችሁ? አለ እንዴ? ዲቪ መውጣት የጀመረ ጊዜ እኮ ቤተ ክርስቲያን በር አካባቢ ስትሄዱ ግቢው ሲሚንቶ ካልሆነ በሙሉ የጎረጎደ ጉድጓድ ታያላችሁ። ዲቪውን ምን ለመቀባት? እምነት ለመቀባት። ታቦት ለእኛ ለእግዚአብሔር ልጆች
በመካከላችን ያለ የመገናኛ መስመር ነው። ይህ ታቦት ያለው ደግሞ በጽዮን ጽዮን አምባ መጠጊያ መሸሸጊያ ናት። ካልን ወደ ዛሬው በዓል سنመለስ አንድ ጊዜ ታቦት ራሱ መጠጊያ የማይሆንበት ጊዜ አለ። ልበ አምላክ ዳዊት በመዝሙር 18 ላይ ይሄን ነው ያስቀመጠው። መዝሙር 18 ቁጥር 12 ላይ ስህተትም ማን ያስተውላል? ስህተትም ማን ያስተውላል? ስለ ታቦተ ጽዮን ስናወራ የእግዚአብሔር የቃል ኪዳን ታቦት በካህኑ ኤሊ ዘመን በቤተ መቅደስ ውስጥ ነበር። ኤሊ የእግዚአብሔርን ቤተ መቅደስ እንዲያስተዳድር ሲቀመጥ ልጆቹን ደግሞ እንዲያገለግሉ አመጣቸዋል። በዚህ መሃል በልጆቹ ህይወት ውስጥ ስህተት ተገኘ፣ ጥፋት ተገኘ። ማንም ያላስተዋለው ማንም ያልተረዳው እግዚአብሔር ግን ለካህኑ የገለጠለት ስህተት ተገኘ። ስህተቱን ቸል አለው፣ ስህተቱን አቀለለው። ያ ስህተት አድጎ ጥፋት አደረሰ። የመጀመሪያው ምንማረው ትምህርት ከዛሬው በዓል ላይ ይሄንን ስህተታችንን ካላረምነው እንኳን የኛ የሆነ የእግዚአብሔር የሆነውን ክብር እናስደፍራል። የኤሊ ልጆች በሰሩት ስህተት ወቅት ጦርነት እስራኤላውያን ነበረባቸው። እስራኤላውያን ጦርነት ለማሸነፍ ሶስት ነገር ያስፈልጋቸዋል። አንደኛ ካህን፣ ሁለተኛ ታቦት፣ ሶስተኛ ከፊት የሚመራ ሰው። በየዘመናቸው ሰው ይነሳላቸው ነበር። አሁን በዚህ ሰዓት ግን ኤሊ ተቀምጦ በነበረበት መንበር ላይ የነበረው የቃል ኪዳን ታቦት ሳይዙ ወደ ጦርነት ሄዱ። ተሸነፈው የማያውቁ ሰዎች ራሳቸውን መጠየቅ ነበረባቸው። ለምን ተሸነፍን? የተሸነፍነው ብቻችንን ስለወጣን ነው? ታቦት እናምጣል። ታቦቱን ይዘው ሲሄዱ ጠላቶቻቸው ምድር ተከፍታ እስክትውጥ ድረስ ደነገጡ፣ ተጨነቁ። እንደዚህ አሉ፣ የጽዮን አማልክት የእስራኤል ጌታ እግዚአብሔር ወደ ከተማችን መጥቷልና ወዮልን፣ ማን ያስጥለናል? እነሱ የሚያቆት እስራኤላውያን ታቦት ከያዙ ምን ይላል? ያሸንፋል። እስራኤላውያን ታቦት ከያዙ ማንንም አይቋቋማቸው። ወየው ታቦቱ ወደ ከተማችን መጥቷል፣ መጥፋታችን ነው። ፈሩ። እነሱ ሲፈሩ ከኋላ ድምጽ መጣ፣ አትፍሩ፣ ዛሬ ተዋጉ ተባለ። ሲዋጉ አሸነፉ። ታቦቱንም ማረኩት። ወስደው ታቦቱን ሲይዙት ለካ እንደዚህ አቅም የለህም አሉ። ምንም ሊያደርግ አይችልም። እስከዛሬ የነበረው ኃይል፣ እስከዛሬ የነበረው ጉልበት፣ እስከዛሬ የነበረው የማሸነፍ ድል የት አለ? እጃችን ገብቷል። ስለዚህ የኛ ጣዖት ከዚህ ታቦት ይበልጣል አሉና ታቦቱን ጣዖት ቤት ይዘውት ሄዱ። ሰዎቹን አሸነፈዋቸዋል። እግዚአብሔርን ማሸነፍ ይቻላል? እግዚአብሔርን ስታስቡ አንድ ነገር አስቡ፣ እንዳትረሱ። እግዚአብሔር ክብሩን ለማንም አይሰጥም። ሰው ሊወድቅ ይችላል፣ ሰው ሊዋረድ ይችላል፣ ሰው ሊደክም፣ ሰው ሊሸነፍ ይችላል። እግዚአብሔር ግን በገዛ ክብሩ ስንመጣ ራሱን አሳልፎ አይሰጥም። ታቦቱ ጣዖቱን እየሰበረ ያሳድረ፣ ታቦቱ ጣዖቱን እያሰገደ ያሳድረ። ግራ ገባቸው። ጣዖታቸውን ሰባብሮ ሲጨርስ እነሱን ማድቀቅ ጀመረ። ይህንን ታቦት ወደ ቦታው መልሱ፣ እኛ ጋር ሊቆይ አይገባም ብለው ወደ ቦታው መለሱ። ያ ታቦት ወደ ቦታው ሲመለስ
ታቦቱን አክብሮ የተቀበለው አቢዳራ ይባረክበት ጀመር። ያከበረው እግዚአብሔርን ምን ይላል? ይከብራል። የባረከው እግዚአብሔርን ይባርከዋል። አቢዳራ ቤት በረከት ገባ። እዛ ግን መቅሰፍት መጣ። ታቦቱ ለምን ተማረከ? በምን ምክንያት? በስህተት ምክንያት። በምን ምክንያት? በስህተት ምክንያት። ስህተት ማለት ምን ማለት? ስህተት ምንድን? ብንሳሳት ችግሩ ምንድን? ልብ በሉ፣ የምንኖረው በተዘጋ ፋይል ውስጥ ነው፣ ባለቀ መዝገብ ውስጥ ነው። መዝገቡ ሲገለጥ ማንም የማያስጥለው ማለፍ የማንችለው የድንበር ወሰን አለ። ኢዮብ እንደዚህ ብሎ ተናግሮ ማንም ሊተላለፈው የማይችለውን ዳርቻ አንተ ወሰንከ። ምንድነው የተወሰነው? የኛ ዳርቻ ምንድነው የተወሰነው? አታውቁም? መጽሐፈ ኢዮብ ምዕራፍ 14 ቁጥር 4 አንድ እንኳን የሚችል የለም፣ የሰው እድሜ የተወሰነ ነው፣ የወሩ ቁጥር ባንተ ዘንድ ነው፣ እርሱ ሊተላለፈው የማይችለውን ዳርቻ ወሰንክለት። ልናልፈው የማንችለው ዳርቻ በዛች በተወሰነልን ከፀሐይ በታች በምንኖርባት እድሜ ውስጥ ስህተት ይፈጠራል። ስህተትን ስናገኘው ካላረምነው የሚያደርሰን ቦታ የከፋ ነው። እነዚህ ልጆች የሰሩት ስህተት የእግዚአብሔር ታቦት ከመቅደሱ ወጥቶ ጣዖት ቤት እንዲገባ አድርገዋል። የሰሯት ትንሽ ስህተት። ስህተት ማለት ምን ማለት ነው? ሰዎች ጥፋትና ስህተትን ደባልቀው ያያሉ። ሁለቱ ግን የተለያዩ ነገሮች ናቸው። ጥፋት አስበን አውጥተን አውርደን ከሰራነው በኋላ እንዳይታወቅ አድራሻው የምናጠፋው ነገር፣ ጥፋትን አስበን ነው የምንሰራው። ስህተት ግን ሳይታወቀን ድንገት የሚከሰት ምን ይመጣል ምን ሊሆን ይችላል ብለን ሳይሆን ምንም ነገር ሳናስበው ስህተት ውስጥ እንገባለን። ሰዎችን ስህተት ውስጥ የገዛ ምኞታቸው ይከታቸዋል። ሰዎችን ስህተት ውስጥ ሰዎች ይከቷቸዋል። ሰዎችን ስህተት ውስጥ ችግር ይከታቸዋል። ሰው ካልተቸገረ አይሰጥም። ሰው ካላጣመመው አይጠምም። ሰው ምኞት ካላሰከረው አይሳሳትም። የኤሊ ልጆች ምኞት አስክሯቸው ስህተት ሰርተዋል። እግዚአብሔር ግን ክብሩን ለሌላ ስላልሰጠ አሁንም ያለ ታቦት እንደማንኖር ስለሚያውቅ ታቦቱን ወደ ክብሩ መለሰ። ይህን ያደረገ አምላክ ምስጋና ይድረሰው። አንደኛ ሳሙኤል ምዕራፍ 2 ቁጥር 23 ላይ እንደዚህ ይላል። የመጀመሪያውን ስህተት ኤሊ ሰምቶታል። ስለ ክፉ ስራችሁ። ስለምን ስራችሁ? ስለ ክፉ ስራችሁ ከዚህ ሁሉ ህዝብ ሰምቻለሁና እንዲህ ያለ ነገር ለምን ታደርጋላችኋል? ልብ በሉ፣ ህዝቡ ተቃጥሎ አንጀቱ አሮ እነዚህ ሰዎች አይሆኑም ብለው ሲነግሩት ስጋ ስለሆነ ልጆቹ ስለሆኑ ማረም ጫን ብሎ መቆጣት አልፎ መቅጣት ሲገባው ምን አደረገ? ህዝቡ ክፉ ስራችሁን ነግሮኛል ለምን እንዲህ ታረጋላችሁ ብሎ ተወ። ያቺ ስህተት አደገችና መቅደስ ውስጥ እስኪዳፈሩ አደረገ። ስህተት የእድሜ ጠላት ነው። ስህተት ችግር ውስጥ ይከታል። ስህተት
አውጥቶ ከማይሆን ስፍራ ያስቀምጠናል። በዘመናችሁ የተሳሳታችሁትን ሁላችንም የተሳሳትነውን سنናስብ ሁሉ ጊዜ ምላሳችንን እንነክሳለን። ምን ነክቶይ ነው? ምን ነው ሞቼ ባረፍኩት? ምላሴም በቆረጠው በቀረብኝ ኖሮ እንላል። እንደዚህም ሆኖ ግን ስህተትን ማን ያስተውላት? ወገኖቼ እኛ የተለየን ፍጥረት ነን። ከዛች ጥቁር መሬት ላይ የበቀልን ሰዎች ልዩ ፍጥረት ነን። አንድ አይን ነው ያለው። አንድ አይን ያለው በምን አይጫወት? በአፈር አይጫወት። እኛ ከእስራኤላውያን በምንም ህይወት ልንለይ አንችልም። እነሱ ያለ ካህን ያለ እግዚአብሔር ያለ ታቦት መኖር አይደለም ምንም ነገር ማድረግ አይችሉ። እኛ እንችላለን? እንችላለን አንችል? ከምንም በላይ ቤተክርስቲያን ህይወታችን ናት። ወደድንም ጠላን ልብሳችን በተለይ እዚህ ስደት ምድር ላይ ልብስ እንኳን የምንቀይረው ቤተክርስቲያን ስላለች። ነጩን ብንለብሰው ተሰብስበን ብንበላ ብናርፍ ቤተክርስቲያን በሰራችው ካላንደር ያለ ካህን ምንም ልንሆን አንችል። ያለ ታቦት ልንተነፍስ አንችል። ያለን ክብር ያለን ውበት ከማጋስ እንጣበቅ ብቻ ነው ከእግዚአብሔር ጋር። እኛ ያለ እግዚአብሔር ምንም ነን። ቤተክርስቲያናችን መጠጊያችን ናት። ቤተክርስቲያናችን መሸሸጊያችን ናት። ቤተክርስቲያናችን ህስትንፋስ ህይወታችን ናት። እዚህ ቦታ ላይ ምንም ስህተት እንዳይሰራ ነው መጣሪ ያለብን። ስህተት ከተሰራ ታቦታችን መማረኩ አይቀርም። ያ ሆነ ማለት ደግሞ ባዶጃችንን ቀረን። ባዶጃችንን ከቀረን ምን እንደምንሆን ታውቃላችሁ? ክብሩ የእግዚአብሔር ኃይሉ ሁሌ ይገለጣ። እግዚአብሔር መስቀልን እግዚአብሔር ጠበልን እግዚአብሔር ታቦትን እግዚአብሔር እጣኑን እግዚአብሔር ቅባ ቅዱሱን ቅባ አሜሮኑን ስጋው ደሙን ይሄን ሁሉ እኛ ላይ ያደረገው ከኛ መለየት ስለማይፈልግ ነው። መጀመሪያኮ መቅደሱን የሰራው ምን ለማድረግ ነው? ኦሪት ዘጸአት ምዕራፍ 25 ላይ በመካከላችሁ እንዳድር መቅደስ ምን በሏል? ስሩልኛ መካከላችሁ እንዳድር። እግዚአብሔርን ከፈለግ ነው ኃይሉን ሲገልጥ እንጠቀምበት። እግዚአብሔር የሰጠንን አክብረን ባለመያዝ በስህተት ውስጥ ከተጓዝን ችግር ውስጥ እንገባለን። የምንገባው ችግር ኃይሉን ያነሳል እግዚአብሔር። ያኔ ታቦቱም አይሰማም መስቀሉም አይፈውስም ጠበሉም አያድንም። ልብ ብላችሁ ስሙ። ጠበል አያድንም አይደለም ያልኩት፣ መስቀል አያድንም ታቦት አይሰራም አይደለም። እኛ እንዳተሰጠን እንደተደረገው አክብረን ካልያዝነው ኃይሉን ማን ያነሳል? እግዚአብሔር። እግዚአብሔር ሲያነሳ ጠበሉ ውሃ ነው የሚሆን። በዛ ጠበል ለመፈወስ የጸና እምነት ያስፈልጋል። ታሪክ ወደ አገር ቤት ለመልሳችሁ ሸንኮራ ዮሐንስ ጻድቃኔ ማርያም እነ ቦረዳው አሻ ሚካኤል በየቦታው ያሉ ጠበሎችን ኡራኤል አዲስ አበባ እንጦጦ መጀመሪያ ሲፈልቅ ጠበሉ ማንንም ይምጣ ይፈወሳል። እውነት አሰብ ማንንም ጻድቃኔ ማርያም ሄዱ 3 ቀን አይቆይም ችግሩ ቋጠሮ ይፈታል። እየቆየ እግዚአብሔር ያከበረውን ቦታ ሰዎች ሲቀይሩት እግዚአብሔር ምኑን ያነሳል? ክብሩን ያነሳል። አስታውሳለሁ ኡራኤል እንደፈለቀ ያልተፈወሰ ሰው የለም። ጸበሉን መሸጥ ሲጀምሩ ስሙም ጠፋ። የቦታውን ስርዓት
የቦታውን ክብር ሰው ላይ የማናደርገውን እግዚአብሔር ላይ ስናደርገው ስህተት ይሆናል። ስህተት ደግሞ እግዚአብሔርን እንዲሸሸን እንዲርቀን ያደርጋል። አሁን ወደ ጻድቃኔ ወደ ሸንኮራ ዮሐንስ ስትሄዱ በእምነት የጠነከሩ ሰዎች ይድኑበታል። ተአምር ይሰራል ብለው የሄዱት ግን ባዷቸውን ይመለሳል። ዛጋ ማን ነው የሚስተው? ካህናቱ ይስታል። ዛጋ ማን ነው የሚስተው? ምእመናኑ ይፈጥናል። ዛጋ ማን ነው የሚስተው? ጥቅመኞች ይሯሯጣል። እግዚአብሔር ግን ሁሌም ስለማይተው ክብሩን ከአንድ ቦታ አንስቶ ወደ አንድ ቦታ ይወስድ፣ እዛም መኖሩን ይገልጥልናል። አጠቃቀሙን ካላወቅን አሁንም ይሄድ እኛ ያለነው እዚህ ምድረ በዳ ላይ ነው። እግዚአብሔር በእውነት በጽኑ ያስፈልገናል። የመጀመሪያ ህይወታችንን ለእግዚአብሔር መስጠት ከፈለግን ስህተታችንን እናስተውል። ምናችንን? ስህተታችንን። ምክንያቱም ስህተት እየሰፋ ነው የሚሄደው። ስህተት ዝም ቸል ስንለው አደጋ ውስጥ ይከታል። ስህተት ማለት ምን ማለት ነው? እስኪ ንገሩ። ሳያውቁ የሚሰሩት ምን ሳይሉ ሳያውቁ የሚያደርስ ጥፋት። እንዴት ሳናቀው ስህተት ይሰራ? ቅድም እንዳልኳችሁ ስህተት ወይ ሰው ነው የሚከተል፣ ወይ የራሳችን ምኞት ነው፣ አልያ ደግሞ ችግራችን። የመጀመሪያው ስህተት የሚሰራው በወሬ ነው። በምንድን ነው? ምን ነው? ዝም አላችሁ? አይሰማ? ተናገሩ። አዎ፣ ጨዋ ብንመስልም ግን ወሬኞች ነው። ወሬ ስህተት ውስጥ ይከት። ቀድመን ስለ ሰው ከሰማን ሳናጣራ እንፈርዳል። ሳናጣራ ምንጩን ሳንደርስበት ዝም ብለን እንለቀዋል። ያ ሰደድ እሳት ሆኖ ያጠፋል። መጀመሪያ ወሬ ኃይል ያለው መሳሪያ። ለምንድን ነው ወሬ ከባድ የሚሆነው ስንል የእግዚአብሔር ነቢይ ቅዱስ ሕዝቅኤል በትንቢተ ሕዝቅኤል ምዕራፍ 21 ቁጥር 6 ላይ እንደዚህ ብሏል። አልቅስ አለኝ እግዚአብሔር። ለምን ታለቅሳለ ቢሉ ወሬ ስለሚመጣ በላቸው። ምን ስለሚመጣ? ወሬ ስለሚመጣ። ታዲያ ወሬ ቢመጣ ምን ችግር አለ? የሚመጣ ወሬ ጉልበት ያፈሳል፣ ልብ ያቀልጣል፣ ኃይልን ውሃ ያደርጋል። የወሬ ትልቁ መሳሪያነቱ እዚህ ጋር ያስብላል። እኔ አላምንም ያሰኝ። እሳቸው እንዲያረጉ ወይ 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 እንልና ምንም ሳናጣራ የሰማናትን ወይ ጨምረንበት ወይ በደንብ ዲዛይን አድርገን ምን እንላል እናቀበ ከዛ ደጅ ሆነን ነው የምንፈርደው። ወሬ ሁለት ሰዎች መካከል የሚደረግ እግር ኳስ ጨዋታ ወይም ሱስ ነው። አውሬና ምን ባይ? አውሬና ምን ሰሚ? የትኛው ሱሰኛ ይከፋል? ሰሚው ወይስ አውሬው? በደንብ አስቡ። ማን ነው የሚከፋበት? ሰሚው ወይስ አውሬው? ሰሚው። የወሬ ሱሰኛ የሆነ ሰሚ አብጦ ሊፈነዳ ነው የሚደርሰው። ምን ከጠፋ? አዲስ ወሬ ከጠፋ ስልክ ያነሳና ምን አዲስ አለ? እንዴት ነው ቤተሰብ፣ ጤና ምናምን እኮ አይል። ምን አዲስ አለ? አሁን ያ ሰው ጆሮው ይግላል። ምን በጠፋ ቁጥር፣ ወሬ በጠፋ ቁጥር። እኛ ግን ከዚህ የተለየን እዚህ የምንመጣው ለወሬ ሳይሆን፣ እዚህ የምንመጣው የሰውን ውድቀት ለማየት ሳይሆን፣ እዚህ የምንመጣው የሰዎችን ግፍ ለማየት ሳይሆን የእግዚአብሔርን ክብር ለማየት፣ የእግዚአብሔርን ኃይል ለማየት እዚህ የምንመጣው
የቆሰለ ልባችንን ለማስፈወስ ነው። መዝሙር 146 ቁጥር 3 ላይ እንደዚህ ይላል፣ ልባቸው የቆሰለውን እግዚአብሔር ይፈውሳል። መድኃኔዓለም በቸርነቱ የልባችንን ቁስል ያድርቅ። ያልቆሰለ ልብ የቁስሉ አይነት ይለያየ፣ የአደጋው አይነት ይለያየ እንጂ ሁላችንም ቆስሏል። ለዚህ ቁስላችን ማድረቂያ ደግሞ የእግዚአብሔር ቤተ መቅደስ ነው። ከነታቦቱ ስናገኘው መቅደሱን እግዚአብሔር እኛን ይሰማናል። ሙሴ ከእግዚአብሔር ጋር 500 ጊዜ ቃል በቃል ተነጋግሯል። መስመራቸው ምንድን ነበር? መስመራቸው ምንድን ነው? መሃል ላይ ያለው ታቦቱ ነው። ይገባል ወደ ቅድስተ ቅዱሳኑ፣ እግዚአብሔርን ይጠራል። እግዚአብሔር በደመና ሆኖ መጥቶ ክብሩን ይገልጣል። ያኔ እግዚአብሔር ለሙሴ ከህዝቡ ምን እንደሚፈልግ ይነግረዋል። ሙሴ ደግሞ ለእግዚአብሔር ህዝቡ ከእግዚአብሔር ምን እንደሚጠብቅ ይነግረዋል። የእግዚአብሔር ወደ ሙሴ ይመጣል፣ የህዝቡ ደግሞ ወደ ማን ይሄዳል? ወደ እግዚአብሔር። እዚህም መሆን ያለበት ይሄ ነው። ስህተት አያስፈልግ፣ ቸል ማለት የለብን። ስህተት የሚበዛው ስህተት የሚሰፋው ቸል ስንለው። እስቲ ስንቶቻችሁ ነገ ላይ ደርሳችሁ ብዙ ነገር ለመቼ ብለናል? ለነገ ስንል ነገን መድረስ አቅቶን ያሰፍቶ ሰፍቶ ዛሬ አንገታችን ድረስ የዋጠ ስህተት ውስጥ አለ። አንገታችን ድረስ ከዛ ውስጥ እንዴት ነው የምንወጣው? እስቲ እድሜያችሁን ቁጠሩ። እንደፈለጋችሁ አድርጋችሁ ራሳችሁን ፈትሹት። እኔ 60 ዓመት 70 ዓመቴ ነው፣ ግን 70 ዓመት ሙሉ ምን ሰራው? 70 ዓመት ሙሉ ሰው ራስ ወዳድ መሆን አለበት? 70 ዓመት ሙሉ ሰው ነገር ሲጠመጥም መኖር አለበት? 70 ዓመት ሙሉ ሰው መሬት ተቀምጦ ሰው ሲያስለቅስ መኖር አለበት? 70 ዓመት ሙሉ ሰው እድሜ ተሰጥቶት 70 ዓመት ሙሉ ሲቀመጥ 70 ዓመት ሙሉ እግዚአብሔር ይንቀለው መባል አለበት? እግዚአብሔር ይድፋ ይይለት። እግዚአብሔር 70 ዓመት ሙሉ የሚያምር አልጋ ላይ ተኝቶ ሲቃዥ ማደር አለበት? ውስጣችን ያለውን ስህተት አውጥተን ጥለን እረፍት የማንወጣ ከሆነ የእግዚአብሔር ክብር ከኛ እየራቀ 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 ይሄዳል። እግዚአብሔር ሲለየን ደግሞ የመጀመሪያው እድላችን መና መቅረት ነው። የመጀመሪያው እድላችን፣ ምክንያቱም ብቻችንን ምንም ልናደርግ አንችልም። የረዳን እግዚአብሔር ቀላል አምላክ አይደለም። ብናወራው ብንናገረው እጃችንን በአፋችን ላይ አስጭኖ ዝም ያሰኝ። ተውት የነፍሱ ከስጋው ብንጀምር እርግጠኛ ነኝ ይሄ የዓለም መጨረሻ ነው። ከአሜሪካ ሌላ የተሻለ ሀገር የለም አይደለም? ለሰው ሁሉ ጉልበተኛም ባለጸጋም ሁሉም የአላህ ትቼ ሀገር ነው። ሌላውን ተውት፣ ያደረገላችሁን፣ ከሞት የሰወረንን፣ ከበሽታ የፈወሰንን፣ ያሳለፈውን መከራ ተውት። በሰው ሰውኛ ተሰልፈን እዚህ ቦታ ብንናገር ታሪካችንን እዚህ ውስጥ መግባት እዚህ አገር መምጣት የሚችል ኃይል ያለን ሰዎች አይደለም እዚህ የመጣ ነው። ማን ረድቶን ያሻገረን? ማን ሳይመርጥ ሳያዳላ የተረገጥንበት ቦታ ድረስ መጥቶ አሻግሮ አመጣ። ከኛ አልፎ ሰዎችን አይዟችሁ ብለን እስክንልክ ድረስ
ሰው ማኖር እስክንችል ሰው ማኖር እስክንችል እስቲ ይገለጡ መዛግብቶቹ ትናገር አሜሪካ መደብ ላይ የተወያደገ ልጅ እዚህ መጥቶ BMW ይነዳ የዘበኛ ልጅ ያረቀ ሻጭ ልጅ የደሃ ልጅ ተብሎ የሙት ልጅ ተብሎ የተሰደበ ሁሉ መጥቶ አትራባም የትም አትደርስም ይሄን ሁሉ በር ከፍቶ ያመጣና ጌታ ያደረገ ማን ማን ነው እሱ አምላካችን ብቻ ገበናችንን ያይ ችግራችንን ያይ መገፋታችንን ያይ ይሄንን አምላክ አይደለም ተንበርክከን በጭንቅላታችን ቆመን ብናመልከው አይቆጭ ስለ ቸርነቱ ስለ ቸርነቱ ስለ ኃይሉ ስለ ክብሩ ስለ ማንነቱ የተኛንበት ድረስ መጥቶ ያሻገረን አምላክ ነው ባህር ነው ያሻገረን ሌላ ነገር አይደለም ጣላቶቻችን እንኳን እንዳይዙን ባህር ነው ያሻገረን ዚውስት እኮ ኢትዮጵያ ቢቆይ መኖር የማይችል ሰው አለ የለም ደርግ በነበረ ጊዜ እማትነኩ እማትፈሩ ሰዎች ዛብት ቆዩ ሞት እንደሚመጣ ስላወቃችሁ እግዚአብሔር ከሞት አፍ ነጥቆ የታምጥቶ አስቀመጠ ማንንም የማይነካችሁ ቦታ ማን ይሄን ያደረገ የቀደሙ መሪ ናቸው አይደል እግዚአብሔር የደሃውን ልጅ አሻገረ ማን እግዚአብሔር ሞት የታወጀበትን ሰው ከነህመሙ አምጥቶ እዚህ የፈወሰ ማን እግዚአብሔር ውሸቱን ጠግኖ እንድንኖር ያረገ ማን እግዚአብሔር ስህተታችንን እያለፈ መበለጣችን እኩል እንዲሆን ያረገ እግዚአብሔር ምንም በቃ ምንም ልነግራችሁ አልችልም እረፍት ነጻነት ያገኘነው ከማቸርነት የተነሳ ከእግዚአብሔር የተነሳ እንደ ሰዎች አይደለም እንደ ማቸርነት እንደ እግዚአብሔር ቸርነት አሜሪካን ስታስቡ ገብቷችሁ ከሆነ አንድ ነገር ታስታውሳላችሁ የእግዚአብሔርን ኃያልነት ከዚህ በፊት ተናግሬያለሁ ደግሜ ነግራችኋል አገር ቤት አንዱ የሚበላው ሽሮ ነው ሌላው የሚበላው ምንድነው እ ዶሮ ነው አይደል አንዱ የሚኖረው በጭራሮ ነው አንዱ በቆርቆሮ ምን በላው ምን ለብሰው ምን ኖርበት ሁሉም ይለያያል እዚስ ሶስት ቃላት ብቻ ነው ያስፈልገው ምግቡ በርገር ነው ብሩ ዶላር ነው ኑሮ በብድር ነው ሌላል መበደር በርገር መኖር በቃ ምንም የለም እንደ ሀገር ቤት ሄዶ የሰው ፊት ምናምን ማየት የለም መገረፍ በሰው ፊት የለም መሰቃየት የለም ደፈር ብሎ መበደር ብቻ ይሄን ያደረገ ማን ታዲያ ለዚህ አምላክ ስህተታችንን ሁሉ አስወግደ የቃል ኪዳኑ ታቦት ሳይደፈር ካህናት እንደተከበሩ እግዚአብሔር እንደገነነ መቅደሱ እንደተከፈተ ማህሌቱ በፍቅር እንደተቆመ ሰዓታቱ እንደተጸለየ መኖር ይሻል ያንን ለማድረግ እያንዳንዳችን ስህተታችንን እናስተው ሁሉን አሻግሮ አምጥቶኛል እዚህ አገር ላይ ምን አይነት ሰው ነው መሆን ያለብኝ እዚህ ደግ መሆን እዚህ ቅን መሆን ነው ያስፈልገው እዚህ ነጻ ሰው ቢያንስ ካተረፍን አይቀር ስለ እግዚአብሔር ክብር ብለን ምናችንን እናትረፍ ህሊናችንን እናትረፍ ከኖርን አይቀር ለህሊናችን እንኑር ምንም ችግር የለም አገር ቤት ቢሆን ሰው ለእንጀራው ሲፈራ
ለሆነ ነገር ሲፈራ አውርቶ ተሽሎክልኩ አሳብቆ ነገር ሰርቶ አያይዞ ይኖራል። እዚህ ምን ለምን ለምን ፍለፊት መኖር ነው እንጂ ማንንም ማንን አያሳድርም። ሁሉንም የሚያሳድር ማን ነው? እግዚአብሔር ነው። በቃ ለማንንም አትገዙ፣ ለማንንም አታጎብድዱ፣ ለማንንም አትርመጥመጡ፣ ለእግዚአብሔር ብቻ ስገዱ። ያን ህሊና ይድናል። ያን ህሊና ያርፋ። ህሊና ያለው ሰው እዚህ ሀገር ያለውን ብድር አይፈራም። የሚያስጨንቀው እዚህ ሀገር ክሬዲት እንዳይበላሽ ነው አይደል? ከተጨነቃችሁ አይቀር የህሊናችሁ ክሬዲት እንዳይበላሽ ተጨነቁ። ምንም ነገር አትፍሩ። ምክንያቱም ለምኖ የሚኖርበት አይደለም፣ ምን ተብሎ የሚኖርበት ነው? ምን ተብሎ ሰርቶ አንክፋው። እግዚአብሔር ቀጥ ብለን እንራመድ። ለምን ሰዎች ይጠመዝዙን? ለምን ሰዎች እንደ ኳስ ይሞሉን? እኛ የማልጆች ነን የእግዚአብሔር። ማንም ወረብ ይነግራችሁ ተውት፣ ማንም ምንም ቢያመጣ ተውት። ማን እንዳይደፈር ብቻ ኢሳይያስ እንዳለ ስለ ጽዮን ዝም አልልም አለ። ስለ ታቦቱ ክብር ዝም አትበሉ፣ ስለ ካህናቱ ዝም አትበሉ፣ ስለ ሃይማኖታችሁ ዝም አትበሉ፣ ስለ ሀገራችሁ ዝም አትበሉ። ማንም ጽዮናችንን እንዳይነካ። ጽዮን ማለት አምባ፣ መጠጊያ፣ መሸሸጊያ ነው። ይሄ ቤት እኮ ስላለ ነው የስንት ሰው እንባ የታበሰው፣ የስንት ሰው ወረቀት ያለቀው። ይሄ ቤት ስላለ ነው ስንት ተአምር የታየው። አረሳም፣ እዚህ ቤተ መቅደስ ለመጀመሪያ ጊዜ ስመጣ ሁለት እህቶች በአንድ ጊዜ መጥተው እዚህ ጋር ቁጭ ብለን ከአገልግሎት በኋላ ጸሎት አድርጉልኝ፣ ነገ ጡታችን ይቆረጣል። በምን ምክንያት? በካንሰር ምክንያት። በብቀጥሎ ስመጣ ግን ሁለቱም አሉ። እንዴት ሆናችሁ ስንል እግዚአብሔር አውጥቶናል። ጠፋ። ይህ የተከናወነው በአሜሪካ ዶክተሮች አይደለም፣ በማቸርነት ነው፣ በእግዚአብሔር። ስለዚህ የእግዚአብሔር ልጆች አገር ቤት ያለቀስ ነው ይበቃ፣ አገር ቤት የተሰቃየ ነው ይበቃ፣ አገር ቤት የተባላ ነው ይበቃ፣ አገር ቤት የተከፋፋ ነው። አይጥ ገንዘን የጣልነው፣ ጠንቋይ ቤት የሮጥነው፣ ምች ይመታል ተብሎ የተጫወተብን ባህል ይበቃል። አገር ቤት ሳለን ስጋ መንገድ ላይ አትብላ ምች ይመታል፣ ተልባ አትጠጣ ምች ይመታል። እዚህ በርገር እንትን መንገድ ላይ ስጋ ጠብሰው ይበላሉ፣ ምች የለም። እኔ በር ከፍተን ስንወጣ እንደዚህ በሩን ከፍተ ወደ ኋላ አሁን መጋኛ ይመታል። መጋኛ የለ፣ ጠንቋይ የለ፣ ምን የለ፣ እረፍት። ማን ያሳረፈን? ታዲያ ለምን እናለቅሳለን? መልሰን ምን ይሰራል? እዚህ ካላመለክ ነው የት ልናመልከው እንችላል? እዚህ ካላስደሰት ነው እግዚአብሔርን የት ልናስደስተው እንችላል? አሁን አባቶቻችን እግዚአብሔር ረድቷቸው ወደ እርቅ እየመጣሉ እየተባለ ነው። ስህተት ተወግዶ ታርቀን እንድናይ የእግዚአብሔር ፈቃድ ይሁን። ከየመቅደሱ ያሉ ስህተቶች ወጥተው ካህናትና ምዕመናን በሰላም የሚኖሩበትን ዘመን ያሳየ፣ ማንም ታቦቱን የማይደፍርበት እንደ ቀደመ ክብሩ ታቦቱን የምናከብርበት ዘመን ይምጣ። አሁን ከእኛ ውስጥ ፍርሃት ስለራቀ ዝም ብላችሁ እዩ። ውስጥ ታቦት ሲመጣ ሰው ካሜራ ወይ አይፎን ይዞ ነው እንዲህ የሚለው? አይሰግድም። ታቦቱን ፎቶ አንስቶታል። እሱ ግን ታቦት ፊት ፎቶ ተነስቶ ያውቅ? ታቦቱ የሚያነሳን እኛን የሚቀርጸን መቼ ነው? ስንንበረከክ፣ ስንሰግድ፣ ቀና ስንል በክብር ያነሳናል። ያንን ከፈለግን ማንም እንዳያዳፍራችሁ እንደ ቀደመው እንደ አገር ቤቱ ጫማውን ከሩቅ እንደምናወልቀው ካህናቱን እንደምናከብረው ለታቦቱ እንደምንሰግደው ስጋው ደሙ ስንናይ እንደምንንቀጠቀጠው ባይልልን ነው እኮ ታቦት አሜሪካ ላይ በሻንጣ የሚሄደው። ባይልልን ነው እኮ በየቦታው 5-10 ሰው ተይዞ ሰው ሁሉ ሱቅ ያደረገው። ለምን
የሚጸና ሰው ስለጠፋ ሁሉም ማሊያ ለባሽ ስለሆነ ሁሉም ጎርፍ ይዞት ስለሚሄድ ወሬ ሰምቶ ስህተት ስለሚከተል ባለፈው አትላንታ ላገልግሎት ሄደን ነበር ከመምህር ተስፋዬ አንድ ትልቅ የሚደንቅ ነገር አይ አቤት ይሄንን ለኛ ቤተ ክርስቲያን ያደረገ እንዲህ አይነቱን ካህን እንዲህ አይነቱን ምህመን እኛ ብቻ ምንጣላ ነው የሚመስላችሁ አይደለም የኢትዮጵያ ቤተ ክርስቲያን ህንዶችን ብታዩ ደግሞ ከኛ የከፉ ናቸው በየጊዜው ነው የሚከፈሉ ግን የፈለገ ቢሆን ህጋቸውን አይጥሱ ተጣሉ ተለያዩ ና ቤተ ክርስቲያን ለምን እዛ ራቅ ብለሃት ትገዛም ማለት አላደርግም አለ ቄሱ እኔ እንኳን ባደርገው ምናኑ አይከተሉኝም ማለት ለምን በህንድ ቤተ ክርስቲያን አንድ ቤተ ክርስቲያን እዚህ ካለ ሁለተኛው ቤተ ክርስቲያን መተከል የሚችለው ከ30 ማይል በኋላ እኔ ብከፍት ምናኑ አይከተሉኝም ማለት ቤተ ክርስቲያን ያለ እግዚአብሔር ቸርነት ያለ ካህናት ጸሎት ያለ ምእመናን አመን ልትቆም አትችል አሁን እኛ ያጣ ነው ሁሉንም አይደል እግዚአብሔር አለ ሁለቱ ግን ጠፍቶ እንዴት ጠፋ ካህኑ እዚ አንገቱ ታርዶ እዚ ደሙን ለማፍሰስ እንደ ዘካርያስ ለመሰዋት ከወሰነ ምእመናን ምንም ልታረጉ አትችል አይ ካህኑ ደግሞ ዝም ብሎ ሲወጣ ምእመናን አንከተልም ብትሉ ብቻውን ምን ያደርጋል ምን ያደርጋል ምንም እግዚአብሔር እኮ በሚደንቅ ፍቅር ነው ያስተሳሰረ እሱ እኛ እናንተ እዚህ መሃል ማንንም አታስገቡ ፍቅራችን ልዩ ነው ማን ከላይ መቅደስ ውስጥ ማን እዚህ ጋር ማን በቃ እዚህ መሃል ማንንም አታስገቡ ስህተት ይሄ ብቻ ይሄን ስህተት ካስወገድ ነው እዚህ ውስጥ የማይጽናና ሰው ይል እዚህ ውስጥ የማይሰማ ጸሎት ይል እንዲህም ሆኖ ጸሎታችንን ማን እየሰማን እግዚአብሔር እየሰማን ስህተታችን ተወግዶ የቀደመ ክብራችን ተመልሶ እግዚአብሔር እንደቀድሞ አሜን ብሎ እንዲሰማን የሱ ፈቃድ ይሁን ስህተትን ማን ያስተውላል ጨካኝ ሰው ለህሊናው ያደረሰው ስለዚህ ከዚች ሰዓት ከዚች ቀን ጀምሮ እችን ጥቅሰ ህይወታችሁ መመሪያ አድርጉ የሐዋርያት ሥራ ምዕራፍ 16 ምዕራፍ 24 ቁጥር 16 እስከ 18 ቅዱስ ጳውሎስ በታሰረ ጊዜ ምንድነው የሚያተጋህ ብለው አገረ ገዡ ጠየቁት ምንድነው ሁሉ ጊዜ የሚያስደስታል እኔ ሁሌ የምተጋው አለ እስኪ በሉ ሁሌ የምተጋው በሰውና በእግዚአብሔር ፊት ነውር የሌለበት ህሊና እንዲኖረኝ ነው ይሄ ነው ህይወት ሰው ስታዩ ማትሸማቀቁ እግዚአብሔርም ሲያያችሁ ምንም የለም ከኖርን አይቀር ካተረፍን አይቀር ምናችንን እናትርፍ ህሊናችንን እሱ ይርዳን ወስብሐት ለእግዚአብሔር